ርስህን አውቃ ደግሞ ከመጀመሪያው ስራ ይልቅ ያው እንደሚበልጥ አውቃ ይሁን እንጂ የምንከፍብ ነገር አለ ነብይ ነኝ የምትለውን ሴት ኤልዛቤልን ችላ ብላት እሷም አገልጋዮች እንዲሳሱና ለጣዖት የተሰዋው ምግብ እንዲበሉ በትምህርቷ ታስታቸዋለች ከዝምቷን ሳን ትትገባ ጊዜ ሰጥቻት ነበር እሷ ግን ፈቃደኛ አልሆነች ስለዚህ በመከራ አልጋ ላይ ተጥላ ከእሷም ጋር የሚያመለስሉትን ከመንገዷ ንሳ ካልገቡ ብርቱ ስቃይ አመጣባቸዋል ልጆቿንም በሞት ተቀጣሉ ከዚያ አቤት ክርስቲያናት ሁሉ እኔ ልብንና ሀሳብን የምመረምር መሆኔ ይረዳል ለእያንዳንዳችሁ እንደ ስራችሁ እከፍላችኋል ትምህርቷን ላልተከተላችሁና የሰይጣን ጥልቅ ሚስጥር ነው የሚባለው ላልተቀበላችሁ በቲያትሮ ለቀራችሁ ለእናንተ ግን ይህንንላ በእናንተ ላይ ተጨማሪ ሸክም አልጭንባችሁ ብቻ እኔ እስክመጣ ድረስ ያላችሁ አጥብቃችሁ ያዙ አሜን አጫጭ አጫጭባችሁ ኢየሱስ ክርስቶስ ለዘላለም ጌታ ሃሌሉያ እስቲ ሃሌሉያ በሉ እስቲ ሃሌሉያ እስቲ ሃሌሉያ በሉ እስቲ ሃሌሉያ ጳውሎስ በእስር ቤት ሆኖ በማይመች ሁኔታ ሆኖ እውነተኛ ደስታ ስለገባበት ደስታው ከብር ጋር የተደገፈ አይደለም ከሰው ጋር የተደገፈ አይደለም ከዓለማዊ ፍና ጋር የተደገፈ አይደለም ደስታው ሱ የሚመለከተው የሰማዩን ብቻ ስለሆነ በጌታ ሁሉ ጊዜ ደስ ይበላት እሱ እስር ቤት ሆኖ የላንቃ ሰው ሰዎች ደግሜ ላለው ደስ ይበላት የሚደጋግም ደስታ ውስጥ ያለ በማህበር ሰዓት ደስታው ይደጋግም ኢየሱስ ያድናል በሉ ኢየሱስ ያድናል ተገውና ኢየሱስ ያድናል በሉ ኢየሱስ ያድናል አሜን አሜን ተገውና አሜን አሜን አጠገብ ያለው ሰው ይሁንና ልዩ ጸጋ ይመጣብሃል በሉ ልዩ ጸጋ ተገውና ልዩ ጸጋ ዳዳዳዳዳዳዳ ያልተለመደ ጸጋ ይመጣብኛል በሉ ያልተለመደ ጸጋ ይመጣ ተገውና ለራሳችሁ ያልተለመደ ጸጋ በኔ ላይ ይመጣል ያልተለመደ ጸጋ ገመኝ አሜን ድገሙና አሜን አሜን ኢየሱስ ጌታ አሜን ዛሬ እዚህ በሚደርስ ማገለግላችሁ ልጩ ለይ ይማልኩ ልጩ ለይ እስቲ አጥራባችሁ ያለውን ያዙና ልጩ ለይ ብለው ልጩ ለይ እስቲ አሜን አሜን ድገሙና አሜን አሜን ዛሬ በዚህ ቤተ ክርስቲያን ላይ አንድ ዝግጅት ተደርጎ ይህም ዝግጅት ደግሞ የምግብ ዝግጅት ነው። ዝግጅቱም ደግሞ ገንፎ በጥሬ ስጋ። ገንፎ በጥሬ ስጋ ካልበላችሁ አትበሉ ማለት ነው። ይህ ምግብ ቢቀርብላችሁ ሁላችሁም አይምሯችሁ አይበላችሁ። ገንፎ ላይ ለምሳሌ ድንች ብጨምርበት፣ ድንቹ ላይ ደግሞ ምስር ብጨምርበት፣ ይህም ብፌ አንድ ላይ አስባችሁ ግድ ትበላላችሁ ብላችሁ አይምሯችሁ ያጥሩን ላለች ቤተ ክርስቲያን የእግዚአብሔር ድምፅ ለዚች ቤተ ክርስቲያን ለሰው የእግዚአብሔር ድምፅ ካለ ታየሞታ ለእኔና ለእናንተ የእግዚአብሔር ድምፅ ይሏል የእግዚአብሔር ድምፅ ካለ ታየ ግን ፍራ ወዴት እየሄድክ እንደሆነ ራስን ቆም ብለህ ተመልከት ድምፅ መታናት ይህን ድምፅ ለዚች ቤተ ክርስቲያን ለጣዖት መስዋዕት መስጠት ማለት ከኤልሳቤል ጋር መዘሙት
ጣዖት መስዋዕት ማድረግ ነው። ለጣዖት ሰዎች አምልኮ እንዳደረጉ ሰዎች ከሷ ጋር እየዘመሩ ሲያመልኩ አምልኮን የሚቀበለው እግዚአብሔር አልነበረ፣ ጣዖት ነበር። በዛ ቤተ ክርስቲያን መሪ የሆነው መጋቢ ፍቅር አለው፣ ታጋሽ ነው። ነገር ግን ኤልሳቤት ጋር ሲመጣ እንደ ጮማ ይቀልጣል። ኤልሳቤት ስትነካ ከብቅልጥ ይልናት ከእሷ ሀሳብ ጋር ሞት ያድናል። ኢየሱስ አሜን። ኢየሱስ ያድናል። ኢየሱስ ያድናል። ጩና ጠላት ይስማ። ምንጩን ለያለው፣ ምንጩን ለያለው። ዘማኝ ማን ሰው ወደ ላይ ጨ ዘይት ክርስቲያን
አሜን አሜን ቆርጬ ለመጣው እንደዚህ አይቸው እግዚአብሔር ቃል ይከተል እስቲ ኢየሱስ ያድናል ወይ ኢየሱስ ያድናል ደግሞና ኢየሱስ ያድናል ኢየሱስ ያድናል ክብር ለመንፈስ ቅዱስ ይሁን አሜን ክብር ለጌታ ይሁን አሜን አቾካይ ነገር ካለ ጥሏችሁ እንዳይሄድ አስቀምጣችሁ ይጣበቃችሁ አሜን እስቲ አሜን አሜን ከእኛም ደግሞ ለእናንተ ይተሻላል ወደ ጽድቅ ማይወስዱ ከሆነ እግዚአብሔርን ወደ መፈለግ ማይወስዱ ከሆነ
አሜን ቤተ ክርስቲያንን ከመጀመሪያው ይልቅ አሁን ሳቱ የሚያዘንብበት ሳቱ አሜን እግዚአብሔር ተናግሮኛል አሜን እግዚአብሔር በድምፅ አውርቶኛል አሜን ከፊተኛው ቤት ክብር ይልቅ አሁን እግዚአብሔር የሚሰራው ቤት ይለያል አሜን ለጽድቅ የጨከኑ የሚታረዱ ለወንጌል እውነት እየጮሁ የሚወጡ ወጣቶች ይቀባለሁ አባቶች ይቀባለሁ እናቶች ይቀባለሁ ባሰተኛ አስተማሪዎች የሚገቡ ትምህርቶች ከባድ ነገር ነው የሚፈጥሩት
ውርጃ አድርገዋል። ተጠንቀቁ። ከምትሰሙት ትምህርት ከምትሰሙት ስብከት ተጠንቀቁ። ከዚህ በፊት ደግሜ ነግራችኋል። በጣም በተከታታይ የምሰማቸው ከተለያየ ዓለም ደወልነው ስልክ በጣም ትልቅ አስተማሪ ነው፣ የሚያስተምር ነው፣ የሚሰብክ ነው፣ የሚዘምር ነው። በኢትዮጵያ ታዋቂ ነው። የተፊት ፔንቴ የሚያውቀው ይህ ሰው አሜሪካ ሲይዘ ልጅቶ ከወንድ ጋር የተሰማ የተኛች ስሜት የተሰማ በቃ ሴት ከወንድ ጋር ስተኛ እንደዛ ትሰማኛለች። በቃ ሰይጣን በላዬ አለ ብዬ ራሴ እንደመደበ። ስለዚህ ይህ ሰውዬ ለእኔ ይህ ፓስተር ከጸለይ አጋን ጮሆ ይወጣል ብላ ስልኩ ተቀበላ። ወደ ቤት ከሄደች በኋላ ስትደውል ነገ ደውልኛል ልጅቷ። እሱ ከጸለይላ በኋላ ጀምሮ የአጋን ተሰረኛ ነው የሆነችው። ብቻ በቪዲዮ ኮል ደውያለ ራሴ ላይ ትላወት ቪዲዮ ኮል ላይ ራሴ ነገ ትዳራት የልጆች ነው። ራሳችሁን ጠብቁ። ይህ የመጨረሻው ዘመን እግዚአብሔርን በኃይል ሊሰራ የተነሳበት ዘመን፣ እግዚአብሔር ቤቱን የሚፈትሽበት ዘመን። ይሄ ዘመን አሜን አትሉ? ደግማችሁ አሜን አትሉ? እስቲ አሜን አሜን እስቲ አሜን አሜን። ለእናንተ ሚራክል ምንድን ነው? ሚራክል ለእናንተ ምንድን ነው? ዛሬ ልጸልይ ሚራክል። አሜን። 100,000 ብር አካውንታችሁ ላይ እንዲገባ ነው ትፈልጉት? 200,000 እንዲገባ ነው ትፈልጉት? 1,000,000 እንዲገባ ነው ትፈልጉት? አልጸልይ። ይሄ እግዚአብሔር አይወደውም። እዚህ ክፍል ገዝታ ውስጥ ከፍቼ ውስጥ አስገብቼ ልጸልላችሁ ነው ትፈልጉት? አንገታችሁን አንበርክኬ ትልቅ ባይብል ጭንቅላታችሁ ላይ አስገብቼ አስጨምጬ የጻፉ ነገሩ ከዛን እያነበብኩ ልጸልላችሁ ነው ትፈልጉት? አልጸልይ። እዛ ጸሎት ውስጥ ኢየሱስ ሳይሆን ያለው ሰይጣን ነው። እግዚአብሔር እሱ የብርሃን አምላክ ነው። ተደበቀ የምታረገውን ነገር እግዚአብሔር ማየ ፊልም ስልክ ላይ ያስቀምጣል። ቻል ማለት የዝሙት ነገር ማየት ቻል ማለት። ክርስትና ማለት እንደ ነጭ ልብስ መቀደስ ነው። እግዚአብሔር ፈጽሞ መለየት ነው። እስቲ አሜን አሜን። የተጫወበት ቦታ ሁሉ ኢየሱስ አለ አትበሉ። በዛም ዘመን ሰይጣን በዛም የተመቀደስ ይመለክ ነበር። ኤልሳቤት በኢትዮጵያ ውስጥ ትውልዱን ስለ እግዚአብሔር ክብር ሳይሆን ስለ ገንዘብ ያስተምራል። ተጣረመሳለ በዚህ ትገባል። አንተ ብቻ መጽድቅ እኮ እግዚአብሔር ቤት እንደሚመራት አይሆን። ለዛም እያገፋፋ አይደለም ይመራ። ሄኖክ ለእግዚአብሔር ስለተለየ አልተገኘም። አትገኝ ሽታ ራሱ ሰው ሰው አይደለም የሚለው ኢየሱስ ኢየሱስ ዋው ለይርክበት ቦታ ሁሉ መዳሊት ሆናል። የምትነካው ነገር ሁሉ ይባረካ። የምትነካው ሁሉ ኢየሱስን ኢየሱስን ይሸጣል። ኢየሱስ ያድናል። ኢየሱስ ያድናል። ይህ የጽድቅ እሳት ምድሪቱን ይቆጣጠራል። አሜን። እስቲ ኢየሱስ ያድናል። ኢየሱስ ያድናል። ጮና ክርስትና አይቀልብኝ በሉ። ኢየሱስን መከተል አይቀልብኝ። አሜን አሜን አሜን። እኔ እንደዚህ በመንፈስ ማይ በአዲስ ሰዓት ተነስተ
ነገር በላይ ኢየሱስን ተመልከቱ። አሜን። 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 ባራዳላባስ እግዚአብሔር ቆጣለው እግዚአብሔር ቆጣለው
በእግዚአብሔር ስትቆጡ እግዚአብሔር ለእናንተ ይቆጣል። አሜን። አሜን። ስለዚህ ቆጣን ነው። እግዚአብሔር ይቆጣል። አራቱ ለምጣሞች የእግዚአብሔር ሐሳብ የተፈጸመባቸው ሰለቆሩት። አዚብ ነው ሞተ። ከመሰዊያችሁ ለተጠቀቁ ነው ሲራ ያለው። ፍርሃት የሚሰማችሁ የፍርሃት ምንጣፍ ከእናንተ ላይ ይውጣ።
ለእግዚአብሔር እንደያ ነው ልጅ እግዚአብሔር ነው ለኔ ተለይቶ ይሰራ ለይቶ ይሰራ አሜን ለይቶ ይሰራ አንተ ለይቶ ይሰራ አሜን አሜን እግዚአብሔር ተወቃለች አሜን አንተ ስትጨከል እግዚአብሔር ተወቃለች አሜን እግዚአብሔር መስራት የሚፈልገው ከጨከሙ ሰዎች ጋር ካልሆነ ካልጨከልክ ዘመኑን ለቆቅልሽ ምናቀልሽ ቆቅልሽ ምናቀልሽ በየቀበቱ ለቆቅልሽ ምናቀልሽ ቆቅልሽ ይሄ ቆቅልሽ መንፈስ ከቤተ ክርስቲያን ላይ ተገለበጠ ይሆን አሜን በኢየሱስ ስም ይሆን ተቀየረ አሜን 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 ቆላሲያስ ምዕራፍ 3 ላይ እናንተ ክርስቶስ ጋር ተስማማችሁ አሜን ክርስቶስ በሰማይ ያለው በአብ ቀኝ ያለው ያስቀመጠው እሱ አንተ አስቡ አሜን ሞታችኋልና ክርስቶስ በሚነሳበት ጊዜ በዛን ጊዜ ተነሳ አሜን አሜን ከሰው ጋር ተነሳ በኢየሱስ ጋር ተነሳ ሲደና ገላ እ
ገድላት ሲልን አንዲ መንፈስ ሆና ገድላት ገድላት ባቱ እና ሰው ዶክትሪን ሌላ ማጣጣለባቸው ጴንጤናን ከማለት ሌላ አይማን እንደሆነ ማሳውቃለሁ ለምን ገድላት ይዘዋል ይሄ መቅደል ማለት ገድላት ማለት መቅደል ማለት ሌላ እንደዚህ ራሴ አውቄ ¿Dónde?
አመን ቃል ስለ ሐሳብ ያመጣል በልሳ ግን በእግዚአብሔር ይተበርክ አልፈልግም ጌታዬ ይቀርበኝ በዚህ በዚህ ቀን አንተ በደል ከሰይጣን ላይ ኪዳን አደረገው እንዴ ኪዳ በደም ኪዳን ዳብስ ብሎ መንፈስ ቅዱስ አልፎ ተነስተዋል አውሬው ተገጥቷል አሜን ዳንተ ሰበብ ካይመጣ ኪዳኑ አንቀጥሎ አንተ በደል ሸክመ ይዘየው ቆራጡ እግዚአብሔር የሌለበትን ኃጢአት የሆነ ሁሉ አውጡ በቤታችሁ የሰው ጊዜ እንግዳው ኢየሱስ ይመጣል አሜን ያናግራችሁ አሜን ሰውን እንደሚያወራ ከናንተ ጋር ማውራት ይጀምራል አሜን እንደናገር ይጀምራል አሜን ዮሴፍ ቆራጡ ጫክሉ መልካም ነገር የሚመስል ብታዩ የናንተ ባለው ነገር ሰፈር አትይዱ እግዚአብሔር የሌለበት ቦታ አትተኙ እግዚአብሔር የሌለበት አልጋ ያጥያት አልጋ ላይ አትተኙ ምስጢር አትዋሻ ምስጢር ዋሻ ይተደበቀ ነው ዘሰላም ይተደበቀ ወርስ አውጥ
ዲሞግራፊ ጉድለት ይፈጥ ሴት ለማግባት የተዘጋጁ ብዙ ሴቶች ነው። አገልግሎት ፌክ ህይወት አይደለም። ለክርስቶስ መለየት የሆነ እኔ እዚህ ጋር መስፈታኝ ለክርስቶስ መለየት ማለት መኖር ነው። ኑሮ መለይ መኖር እስኪ አሜን አሜን ድጋሙና አሜን አሜን መኖር አፖስተል ነቢ ብዙ ብና እሱ ስሙ ይቀመጥና ለየሱስ ነው። እስኪ አሜን አሜን ስሙ ይቀመጥ ትንሽ ይቆያል እንደው ይቆይልና ለየሱስ ነው አልቻ የሰማ ጊዜ ኢየሱስ ክብሩ ይገለጣል። ድጋሙና ክብሩ ይገለጣል። ክብሩ ይገለጣል። ከዛ በኋላ የእግዚአብሔር ሰዓት በዚህ ጉባኤ በኃይል መንገድ ጀምራል። ጌታ ተናገረ።
ሃሌሉያ ኢየሱስ ጌታ ኢየሱስ ጌታ ታን ይጫጭ ካፋ ኮሚላ ጌታ ሆይ ጌታ ሆይ ይያውቁኝ ይያውቁ ሳላው የበደልኩ በደል እጭክ ብዙ ዛሬ የበደልን አውቄ ይቅርታ ጠይቃለሁ ይቅርታ አድርግልኝ ቸርነት አድርግልኝ ከዚህ አጀምሮ ሰጠኝ ጸጋ ስለጥፍ ይመለስ ጸሎቴ ይመለስ ሞገሴ ይመለስ ኃይሌ ይመለስ እምነቴ ይመለስ እምነቴ ይመለስ ዛሬ ያጠበቅኩት አዲስ ኃይል ወደ ተለየ ትርቢ ወስደኝ እንዲመጣብኝ አምናለሁ አምናለሁ ከዚህ በኋላ ለክብርህ ለአሳብህ ለምኞትህ ሽንፈትን ቢመታ ኃጢአትን ቢመታ ዓለምን ቢመታ ያንተ ክብር ያንተ ሞገስ በሕይወቴ ላይ አሁን ይምጣ አመንኩኝ ተቀበልኩኝ አመንኩኝ ተፈጸመ አሁን ተሻለ ሌላ ስራ መጥቷል አሜን ሌላ የስራ መጥቶ ተፈቷል አሜን እውነቴን ነው ማለት ሻምንት ተጣጥቶ ተሰክራላችሁ አሜን እግዚአብሔር የተዘጉ በሮችን እየከፈተ ነው አሜን የተዘጉ መንፈሳዊ አይኖች ሲከፈቱ አሜን ለጠጉር እንደሚበላት አንዳንድ ሰዎችን ጭርቅ እየተነቀለ ሲሆን አሜን እየተነቀለ ሲለቃችሁ አሜን እግዚአብሔር ጸጋ በላችሁ ላይ በኃይል ሲመጣ አያለሁ አሜን Amen. Amen.
አሜን ላይ መለከቱ አይናቸው ላይ እንደቀባይ እንደለየኝ ጌታ ያውቃል።
መሻት ይላል አሜን አሜን በኢየሱስ አሜን ሃሌሉያ ሃሌሉያ አሜን ስንቶቻችሁ ታምናላችሁ ዛሬ ኢየሱስ አይኔን ይከፍታል አሜን እንደፈረኛ ነው ሆኖ ከዚህ በኋላ አሜን ሁሉ ነገር ሲመጣ ፈረኛ ተጠባቆ ነው የሚቆም ክርስቲያን ተጠባቆ ነው የሚቆም እዚህ አይመጣበት ሞት እንዳይመጣበት ጥፋት እንዳይመጣበት